ልጆቻችሁን ከፍ አድርጉ። አሁን ለሁላችሁ ከመጸለይ በፊት ስለዛይ ሴት መጸለይ እፈልጋለሁ። የኔ ጌታ አገልግላታለሁ። ከልጅነቷ ይከተላል። ጌታን ትወዳለች። ማገልገል ትፈልጋለች። አቅቷታል። ያቃታት በውስጧ የገባው መንፈስ ነው። ክፉ መንፈስ ነው። ከልጅነቷ ተከትሏት ነው የመጣው። ዛሬ ግን የኔ ጌታ ልጄን ልገላግላት ነው። ውጣ ጣላት። ትልቅ ሴት ትሆናለች። አትገላት። በህይወት ትኖራለች። ትሞቻለሽ ይላታል። ቸርች በጣም ብዙ ቦታ ትሄዳለች። ጉባኤ የለመደ መንፈስ አጋንንት እንዳለባት ሁሉ አታቅ። ልጅነቷ ላይ ነው የገባው። ያቅ በዘብዛታል። ተስፋ ትቆርጣል። በልዳ ተልበል። ለአምላኬ ክብር ወደ ኋላዋ ጣላት። ገላታለሁ ይላል። አንተ ሰማዋለሁ። የመስተፋቅር መንፈስ፣ የድግምት መንፈስ፣ የጨለማ አሰራር ዘመናቸውን ለቀ። ውጣ አጋንንት፣ ሞት፣ በሽታ በሉዳ። ለምንድን ነው የጌታ መንፈስ አንድ የሚረግም መንፈስ እንዳለ ጌታ መንፈስ ያሳየኛል። ትውልዷ ውስጥ ነው የሚሰራው። ትውልዷ ውስጥ ነው፣ ቤታቸው ውስጥ ነው የሚሰራው። በጣም ገዳይ መንፈስ ነው። ብዙ ዘመዶቿን ቀብራለች። ገዳይ መንፈስ ነው። የሚገርማችሁ ሞት አልፋ ነው የመጣችው። አልጋ ላይ እሏት ታማ በሚገርም ሁኔታ ነው እግዚአብሔር እቺን ሴት የፈታት። በውስጧ ግን ገዳይ መንፈስ አለ። ቤቷን ነፃ አውጪ እግዚአብሔር ያደርጋታል። መንፈሱ ግን ተቆጣጥሯት ግን አያለው። ጊዜ ካለቀ በቃ አለቀ። እንደውም እግዚአብሔር ቀብቶ ሊያስነሳት ትውልድ መፍትሄ ሊያረጋት ነው። ናውጣ ናውጣ፣ ግለጥ ራስን፣ ውደቅ ነው ያልኩ። መቆም አይችልም። ናውጣ ውጣል። ናውጣ ይዛቸዋት። ውስጧ ሆኖ ሲራገም ሰማዋለሁ። ታውቃለህ፣ እያየ ሲራገም ሰማዋለሁ። ማናት ውስጧ? ማነው ውስጧ? ገላታለሁ። ከጠዋት ጀምራ ስትፈኩረኝ ነበረች። የነፃነት ቀኗ ዛሬ ስለሆነ ነዋ። መቼም አለቅ። ይኸውልህ፣ ስማኝ፣ አሁን ምለውን ብቻ ከኔ ጋር ብለህ ሌላ እኔ አታካር አልፈልግም ብለውን ብለህ እዚችው ለቃት፣ እዚችውን ጸልይላታለን። በቀል መንፈስ እግዚአብሔር ይቀባታል። ነፃ ትወጣለች። ነፍሷን በል ጤናዋን ጤንነቷን በሙሉ ለቅቄ ይሄዳል። ምልክት እንዲሆን ሁለት ጊዜ በታላቅ ድምፅ እጮሃለሁ። በል ጀምር። አንድ የመጨረሻ እንዴት ነሽ? ቤተሰቦችሽ ነፃ ይወጣሉ። አሜን። ሁላችሁ ደግሞ የሆነ አንድ ቄስ ሰው አለ። አሜን። አቆቴ ነው። አዎ፣ እሱ ለሚሰራ ዋና መንፈስ ነው። ሄደሽ ተፈነግዩልሽ። አሜን። ወረ መሪ ጌታ ምናምን። አሜን። አዎ፣ አሜን። ይኸውልሽ፣ እናንተ ቤት ውስጥ የሚሰራው መንፈስ እዚህ ሰው ላይ ቁጭ ብሎ የሚሰራው መንፈስ ነው። ዛሬ ማታ እዚህ መሪ ጌታ ምናምን የሆነ የሚተበትብ ሰው ነው። እዚህ አዲስ አበባ አይደለም የማየው። እግዚአብሔር ገላ ይኸውልሽ፣ እዛ ሰው ላይ ያለው መንፈስ እነቅለዋለሁ። በቃ ቤተሰቦችሽ ጌታ አሳልፎ ይሰጥሻል። አሜን። ደግሞ በጣም ነው የምትባረኪው። እግዚአብሔር ባርካታለዋል። ቤተሰቦችሽ ካንቺ የተነሳ ብርሃን ያያሉ። እግዚአብሔር ብርሃን አድርጌ ልካታለሁ። ራፓሳካ ታራታ መንፈስ ቅዱስን እንጠራዋለን። ጆች ኢን ዘ ኔም ኦፍ ጂሰስ መንፈስ ቅዱስ